ተማሪዎች እንዴት ናችሁ? አሁን ደግሞ ራሽናል ቁጥሮችን ማባዛት ነው የምንሰራው። እንግዲህ እነዚህ ሁለት ቁጥሮች ራሽናል ቁጥሮች ናቸው። ራሽናል ቁጥሮች በፊት እንደተነጋገር ነው በሬሽዮ መልክ ወይም ደግሞ በክፍልፋይ መልክ መጻፍ የሚችሉት ናቸው። ስለዚህ እቺን ብናያት እንግዲህ በክፍልፋይ መልክ አይደለም የተጻፈችው ልትሉ ትችላላችሁ፣ ግን እንደዚህ አድርገንም ልንጽፋት እንችላለን አይደል? ሰባት ሲካፈል አንድ ወይም ኔጌቲቭ ሰባት ሲካፈል አንድ ወይም ኔጌቲቭ 7 ኦቨር 1 ታይምስ 3 ኦቨር 49 ወይም 349ኛ ማድረግ እንችላለን። እና ስናባዛ ላዕሎቹን ወይም ኑሜሬተሮቹን እና ታህቶቹን ወይም ዲኖሚኔተሮቹን ነው አንድ ላይ የምናባዛው ማለት ነው። ስለዚህ ምን ይመጣል? ኔጌቲቫችንን መርሳት የለብንም። ኔጌቲቭ 7 ሲባዛ በ3 ስንት ይሆናል? ኔጌቲቭ 21። ከዛ ደግሞ ከስር ዲኖሚኔተሮቹ አንድ ጊዜ 49 ስንት ይሆናል? 49። ግን ተማሪዎች ልብ ማለት ያለብን ነገር ምንድን ነው? ይሄ ዝቅተኛው ሂሳባዊ ቃል አይደለም። ከዚህ የበለጠ ልናቃልለው እንችላለን። ምክንያቱም 21ም በ7 ሊካፈል ይችላል፣ 49ም በ7 ሊካፈል ይችላል። ስለዚህ ከላይም ከታችም በ7 እናካፍል። በዚህ ጊዜ ስንት ይመጣል ማለት ነው መልሳችን? ኔጌቲቭ 21 ሲካፈል ለ7 ኔጌቲቭ 3 ነው እና 49 ሲካፈል ለ7 ደግሞ 7 ይሆናል መልሱ ማለት ነው። ተማሪዎች አሁን ደግሞ ይህንን ጥያቄ እንድንሰራ ነው የተጠየቅ ነው። ልክ እንደ በፊቱ ላዕሎቹን አንድ ላይ እናባዛለን፣ ታህቶቹን ደግሞ አንድ ላይ እናባዛለን። እንግዲህ 5 ጊዜ 3 ሲካፈል ለ9 ሲባዛ በ15 እንደዚህ አድርገን ልንጽፈው እንችላለን ማለት ነው። ነገር ግን 5 ጊዜ 3 አድርገን 15 ብለን ከዛ 9 ጊዜ 15 ብለን እንደገና ረዥም ቁጥር ከምናገኝ እንደ ማቃለል አድርገን ከላይም ከታችም በአንድ አይነት ቁጥር ማካፈል እንችላለን። ከላይም ከታችም በ15 ብናካፍለውስ ምን ይመጣል? በጣም የተቃለለ ቁጥር ይመጣልናል አይደለ? ስለዚህ ከላይ በ15 እናካፍል፣ ከስርም በ15 እናካፍል። በዚህ ጊዜ ምንድን ነው የሚመጣው? እንግዲህ እንደምናውቀው 5 ጊዜ 3 15 ነው አይደለ? ስለዚህ 15 ሲካፈል ለ15 ስንት ነው? 1። በጣም ጥሩ። ከዛ 9 ሲባዛ በ15 ሲካፈል በ15 ሲለን ያው 15 ሲካፈል በ15 ስንት ነው? 1 ነው አይደል? ስለዚህ ከስር 9 ትቀርልናለች። ስለዚህ መልሳችን 1/9 ይሆናል ማለት ነው። ተማሪዎች የሚቀጥለው ጥያቄያችን ደግሞ 5/9 ሲባዛ ኔጌቲቭ 5/9 ሲባዛ በኔጌቲቭ 3/15 ይለናል። ከቀደሙ ጥያቄ ጋራ አንድ አይነት ይመስላል አይደለ? ለውጡ ምንድን ነው? እዚህ ጋር እቺ ኔጌቲቭ ናት፣ እቺም ኔጌቲቭ ናት። አሁን መልሳችን ያው ይሄው ነው፣ ስሌቱ የቁጥሮቹ ስሌት ይሄው ነው የሚሆነው። ግን ኔጌቲቭ ሆኖ ነው ወይስ ፖዚቲቭ ሆኖ ነው ይሄ መልሱ የሚሆነው? እንግዲህ ኔጌቲቭ እና ኔጌቲቭ ሲባዙ አንድ ላይ ሲባዙ ፖዚቲቭ ነው የሚሆኑት። እንግዲህ መልሳችን ኔጌቲቭ የሚሆነው አንዱ ብቻ ኔጌቲቭ ቢሆን ነበረ፣ ግን ሁለቱም ኔጌቲቭ ስለሆኑ መልሱ የግድ ፖዚቲቭ ነው ማለት ነው። ስለዚህ መልሳችን 1/9 ፖዚቲቭ 1/9 ይሆናል ማለት ነው። ልክ እንደዚች ለምንድነው እንደዛ የሆነው እና መልሱ ያልተለወጠው? ኔጌቲቭ ሲባዛ ኔጌቲቭ ፖዚቲቭ ስለሆነ። ከዛ ቁጥሮቹን ደግሞ እዚህ ምልክቶቻቸውን ሳናይ ቁጥሮቹን ለብቻቸው ብናይ እንኳን ብናሰላው ልክ እንደዚህ አይነት ስሌት ነው የሚመጣው። ስለዚህ እንደገና ስሌቱን ከመድገም መልሱን መጻፍ ይሻላል በማለት እዚህ ጋር ቁጭ አረኩት። ተማሪዎች አሁን ደግሞ የመጨረሻውን ጥያቄያችንን እንስራ። ይሄ ጥያቄ እንግዲህ እንደምታዩት አንዱ ነው ኔጌቲቭ የሆነው አይደለ? ከነዚህ መሃል አንዱ ነው ኔጌቲቭ የሆነው። ስለዚህ መልሳችን በእርግጠኛነት ኔጌቲቭ ቁጥር እንደሆነ ማሰብ ይኖርብናል። ስለዚህ በሐሳባችን ይሄንን እንያዝና ያው 3 ጊዜ ኔጌቲቭ 7 ነው ማድረግ የሚጠበቅብን፣ ምክንያቱም ላዕሎቹን አንድ ላይ ማባዛት ይኖርብናል። እንደገናም ደግሞ ታህቶቹን ወይም ዲኖሚኔተሮቹንም አንድ ላይ ማባዛት ይኖርብናል። ስለዚህ ምንድነው የምናደርገው? 3 ጊዜ ኔጌቲቭ 7 ከስር ደግሞ ስንት ነው? 2 ጊዜ 10። በጣም ጥሩ። እንግዲህ 3 ጊዜ ኔጌቲቭ 7 ስንት ነው? ኔጌቲቭ 21።
ከዛ ደግሞ ሁለት ጊዜ 10 ስንት ነው? 20 በጣም ጥሩ ተማሪዎች ከዚህ በላይ ለናቃልለው አንችልም ይሄንን መልስ ስለዚህ በዚህ ሁኔታ እንተዋዋለን በጣም ጥሩ